ሰላም ሰላም ጤና ይስጥልን ወደ ተከበራችሁ ተመልካቾቼ እንኳን ደህና መጣችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ቺክን ሎሊፖፕ በቤታችን እንዴት እንደምንሰራ በአጭሩ አሳያችኋለሁ። ትወዱታላችሁ፣ ልጆች ይወዱታል። በጣም በቀላል መንገድ የሚሰራ የቺክን ሎሊፖፕ አሰራር ነው። ወደ ስራው ስገባ እዚህ ጋር ቺክን ድራም እግሩን ነው የምጠቀመው። በመጀመሪያ ደረጃ ከጫፉ ላይ ያለውን ቆርጬ አወጣዋለሁ። ሁሉንም በዚህ መልኩ ሁሉንም ቆርጬ ከጨረስኩኝ በኋላ ቆዳውን ትንሽ ከፍ አረገና በዚህ መልክ ዙም ግማሽ ቦታ ሳልሄድ የተወሰነ ቦታ ላይ ጫፍ ላይ በዚህ መልክ ቆርጠዋለሁ። ዶሮውን አጥቤዋለሁ። በጨው በሎሚ ዝብዝፍ አድርጌ በደንብ አጥቤዋለሁ። ግን ደግሞ ከተቆረጠም በኋላ በዚህ መልኩ መታጠብ ይፈልጋል። ከዛ እንደዚህ ገዝግዘን ቀስ እያለን ስጋው እንዳይበጣጠስብን እንደዚህ ከቆረጥነው በኋላ ፈልቅቀን እናወጣዋለን። ቀረ ስጋ ካለው እናጸዳዋለን። ስራ ስር ካለው ያው እንደዚህ ሁሉንም አጸዳዋለሁኝ። ሌላው ደግሞ እስከ ቆዳው የምትፈልጉ ከሆነ በዚህ መልክ መጀመሪያ እንደቆረጥኩት ነው የምቆርጠው። ያው ቆዳው እንዳለ ሆኖ ላዩ ላይ ብቻ እግሩ ጋር በዚህ መልኩ ቆርጠውና ልክ ያኛውን ፈልቅቄ እንዳወጣሁት እንደዚህ ፈልቅቄ አወጣዋለሁ። እንደናንተ ምርጫ። ያው እንደዚህ ደግሞ አጥቤው ተመልሰን እንገናኛለን። ያው ይሄ ሁሉ ቆሻሻ ነው የወጣው ተቆራርጦ። አጥቤ በደንብ ለሁለት ሰዓት ያህል ቆይቷል። ያው ለምሳ ሰዓት ስለመፈለገ ስለነበረው ውሃው በደንብ ጥፈፍ ብሎ እንዲሄድ። ወዲያው የምትሰሩት ከሆነ ደግሞ በኪችን ታውል በኩሽና ጨርቅ በምንጠቀምበት እቃ በምናደርቅበት የለም ወይ ደግሞ በሶፍት በዛ በደንብ አርጋችሁ ውሃው እስከሚደርቅ ድረስ አደራርቁት። እዚህ ጋር ብላክ ፔፐር እና ጨው ጨምሬያለሁኝ። ከዛ የምጠቀመው ኦሪጂናል ቺክን ፍራይ ሚክስ ነው። ይሄንም ማንኛውም አይነት ሱቅ ታገኙታላችሁ። በውስጡ ያለው እንግዲህ እንደ ፓርስሊ፣ የሽንኩርቱ ዱቄት፣ ጋርሊክ ምናምን ነው ያለው። እማታገኙ ከሆነ ቤት ውስጥ ቀላቅላችሁ መስራት ትችላላችሁ። ሌላው እዚህ ጋር በጣም ይቅርታ ቪዲዮ አልገባልኝም። የሚክሱ ላይ እኔ በርበሬ ጨምሬያለሁኝ። አንድ የሻይ ማንኪያ በርበሬ የሚሆን ጨምሬያለሁ። ጣዕሙን በጣም ልዩ ነው የሚያደርገው። በድጋሚ ይቅርታ ቪዲዮ ስላልገባልኝ ነው። ከዛ ጨውና ቁንዶ በርበሬ አድርጌ የለወስኩትን ዶሮ በዚህ መልኩ በደንብ አድርጌ እለውሰዋለሁኝ። እያንዳንዱን በደንብ አድርጌ ነው የምለውሰው። እንደዚህ በዚህ መልኩ ዘይት ጥጃለሁኝ። ኦሊቭ ኦይል ነው የምጠቀመው። ከዛ እያራገፍኩኝ ነው የምጨምረው ዱቄት እንዳይሆንብኝ። እና በሁለት እንትን ነው ማሳያችሁ፣ መንገድ ነው ማሳያችሁ። አንደኛውን ይኸው እንዳያችሁት በፍራይ ሚክሱ ብቻ በሱ ቀላቅየው በዱቄቱ ቀላቅየው ነው የጨመርኩት። ሁለተኛውን ደግሞ እንደናንተ ምርጫ ይሆናል፣ አሳያችኋለሁ። እሳቱን መካከለኛ ላይ አድርጌ ነው የከፈትኩት፣ ውስጥ ድረስ እንዲበስልልኝ። ቶሎ እንዳያር ይረዳናል እሳታችንን መጥነን ስንከፍተው። ይሄው በእንደዚህ ራሱ ሲደርስ እንደ መፈንዳት ነገር ይመጣል። ጠጠጠጥ እያለ እንትን ይላል እና የዛን ሰዓት ያው እየገለበጥኩት በዚህ መልኩ ቆንጆ ሆኖ እየበሰለ ነው። ተመልካቾቼ ያው እንግዲህ በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንዳያችሁት ከላዩ ክሪስፕ
እና ከውስጡ ደግሞ ለስልስ ያለ ሆኖልኛል። አሁን ስለሚበቃው ይሄ አወጣዋለሁ። ሁለተኛውን ደግሞ እናያለን። ሁለተኛው እንቁላል እጠቀማለሁ። እዚህ ጋር 2 እንቁላል በዚህ መልኩ በደንብ መታዋለሁ። ከዛ ብላክ ፔፐር እና ትንሽዬ ጨው እጨምራለሁ ላይ እንዲሁም ደግሞ ወተት የተወሰነ 3 የሾርባ ማንኪያ 4 የሾርባ ማንኪያ የሚሆን ወተት ከጨመርኩኝ በኋላ በመጀመሪያ ዶሮውን በዱቄቱ በሚክሱ ዲፕ ካረግነው በኋላ እንደገና መልሰን እንቁላል ውስጥ እና ወተት ውስጥ በዚህ መልኩ እናገላብጠዋለን። ከዛ መልሰን እዛው ሚክስ ዱቄቱ ላይ የተቀላቀለው ዱቄት ላይ ይቅርታ እንግዲህ እንግሊዘኛ ስለምቀላቀል ሁሉንም በደንብ አርጌ ካረጠፍኩት በኋላ መልሼ የተቀላቀለው ዱቄት ውስጥ በዚህ መልኩ ከከተትኩኝ በኋላ እየነሰነስኩኝ በደንብ አርጌ እንተንለዋለሁ ድምድም አረጋዋለሁ። ይሄ ኬፕሲ ሄዳችሁ ስትበሉ ያለው ክርሽም የሚለው ጣዕም ይመጣል። እኔ ፐርሰናሊ የምወደው እንደዚህ ነው፣ በዚህኛው መንገድ ነው። እናንተ ደግሞ እንቁላሉን የማይመቻችሁ ወይ አለርጂ ከሆናችሁ ካለ ምንም አይነት እንቁላል ሳታረጉ መጠቀም ትችላላችሁ። ከዛ አርገፍ አርጌ እንደገና ድጋሚ ዘይት ውስጥ ጨምረዋለሁ። ያው እንደዚህ ሆኖ ቆንጆ ሆኖ በአንድ ጎን ከ5 እስከ 7 ደቂቃ ነው የማበስለው። ያው ይሄኛው ካለ እንቁላል የተጠበሰው ነው። በእንቁላል የተጠበሰውን ደግሞ አሳያችኋለሁ። እንደዚህ ገልበጥ አረጋዋለሁ ሙሉ ለሙሉ ሁሉም እንዲበስል። አሁን ቆንጆ ሆኖ ደርሶልኛል። ያው እንግዲህ በእንቁላል የተጠበሰው ልክ ውጪ ሄደን እንደምንገዛው ክሪስፕ ነው፣ ውስጡ ግን ጁሲ የሆነ ጠብሰናል። አሁን ደግሞ ሶስ አሳያችኋለሁ፣ በጣም የሚጣፍጥ ሶስ። ይሄንን ሶስ በጣም ነው የምወደው፣ እናንተም እንደምትወዱት ተስፋ አደርጋለሁ። የምሰራው በዚህ ጋር የተወሰነ ማዮኔዝ እንዲሁም ቶማቶ ካቻፕ፣ ሌላው ደግሞ ክላሲክ ባርቤኪው ሶስ ሪች ቴስት፣ በጣም አሪፍ ሶስ ነው። እነዚህን ሶስቱን ነው የማቀላቅለው፣ ግን ማዮኔዙ ትንሽ በዛ ይላል። ይሄንን በደንብ አድርጌ ያቀላቅለዋለሁ። በማንኛውም ቺክን፣ አሳ፣ በስጋም ራሱ ብንበላው በጣም የሚጣፍጥ በርገር ላይም በጣም የሚጣፍጥ ሶስ ነው፣ ሞክሩት። እንግዲህ ያው የመጨረሻ ፋይናሊ ውጤቱ ይሄን ይመስላል። ቺክን ቦምቦሊኖአችን በዚህ መልኩ ደርሷል። በጣም ነው የሚጣፍጠው። ከጎኑ ደግሞ ትኩስ እሸት አቅርቤያለሁኝ። ስፔሻሊ ልጆች እንደዚህ ቀርቦ ሲያዩ አፒታይታቸውም ይከፈታል። እንደገናም ደግሞ በጣም ነው የሚወዱት። እናንተ ደግሞ ከምትወዱት ጋር ከሰላጣ ጋር ከምትፈልጉት ጋር አቅርባችሁ ሞክሩልኝ። በእርግጠኝነት እናንተም ልጆቻችሁም እንደምትወዱት ተስፋ አደርጋለሁ። መግቢያ ላይ እንዳሳየዋችሁ ያው እንግዲህ ይሄ ውስጥ ድረስ በደንብ ነው የበሰለው። አደራችሁን እሳታችሁን በጣም ቀንሳችሁ አብስሉት። ዶሮ ካልበሰለ ለጤናችን በጣም ጠንቅ ነው፣ ስፔሻሊ ለልጆችና ቀስ ብላችሁ አብስሉት ነው የምለው። ለዛሬ እዚህ ጋር በቃ። በያላችሁበት መልካሙን ሁሉ ተመኘው። አዲሶች ሰብስክራይብ ማድረጋችሁን አትርሱ። መልካም ቀን። ባይ ባይ።